አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወዲ ያራ ዩቲዩብ ተከታታዮች ወንድሞቼ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬም አዲስ ነገር ይዤላችሁ መጥቻለሁኝ። ባለፈው ሳምንት እንደሚታወቀው ኢትዮጵያ ውስጥ የኢስላሚክ ባንክ እንደሚገነባ በጀት ተይዞ ነበር። በዚህ ሁለት ቀን ውስጥ ደግሞ እንዲፈርስ በጀት እየወጣ ነው ማለት ነው። በጣም የሚገርም ነገር ነው። ዝም ብሎ ያለ መረጃ ኢስላሚክ ባንክ በመሰራቱ ላይ ያለ ክትላፍ አለ እያሉ ሼር እያደረጉ ነው ማለት ነው። ኢስላሚክ ባንክ በመሰራቱ ላይ ስጋት ስለሆነ ምናምን ብለው ሼር ያደርጋሉ። ነገር ግን እኔ ምንም የደረሰኝ መረጃ የለም። ይህ ውሸት መረጃ ነው ማለት ነው። ስለዚህ አሁንም ይሰራል። እንሻአላ ዱዓ እናደርግ ሁላችንም ማለት ነው። አንዳንድ ጊዜ አንዳንድ መረጃዎች ዝም ብለው ነው ሼር የሚደረጉት ማለት ነው። ስለዚህ ሁሉንም አምነን መቀበል በጣም ይከብዳል። እና ደግሞ በዚህ ላይ ደግሞ ዱዓ አድርገን እውነትም እንደታሰበው እንደታቀደው አላህ ደግሞ በሰላም እንደሚከምለው ምንም በመሃሉ በጭባጭ ሳይገባበት እስከ መጨረሻም ድረስ እንዲከመል ዱዓ እናድርግ። ሁላችንም ደግሞ ያልሆነ መረጃ ሼር ከማድረግም ብንቆጠብ የተሻለ ነው ማለት ነው። ምክንያቱም ለአንድነት አይደለም ይሄ። ዝም ብሎ የተሳሳተ መረጃ ሼር ከተደረገ ዝም ብሎ ይወራበታል እንጂ እውን ይሆናል አይደለም። ግን ዝም ብለን ያልሆነ ነገር ከማሰብና ወደ ያልሆነ ቦታ ከመዋል ብንቆጠብ ይሻላል ማለት ነው። እና ውዶቼ ሁላችንም ማለት ነው ዱዓ እናደርግ። ሙስሊምም የሆናችሁ ክርስቲያንም የሆናችሁ አገራችን ትለወጥ ትደግ። በዛ ላይ ዱዓ ማድረግ አለብን፣ ጸሎት ማድረግ አለብን ማለት ነው። ጓደኞቼ ስለተከታተላችሁኝ አመሰግናለሁ። አዲስ ከሆናችሁ ለቻናሌ አዳዲስ መረጃዎችና ሌላም ነገሮችን ለማግኘት ሰብስክራይብ አድርጉ፣ ላይክ አድርጉልኝ፣ ሼር አድርጉ እና መልካም ቆይታ ይሁንላችሁ። በሌላ ቪዲዮ እስከምንገናኝ ባይ።